ሰላም ጤና ይስጥልኝ። ውድ ኦርቶዶክስ ተዋህዶ የጸሎት መርከብ በዓለም ዙሪያ የምትገኙ እንዲሁም ደግሞ ይህን ቪዲዮ የምትመለከቱ ትውልደ ኢትዮጵያን በዓለም ዙሪያ ያላችሁ፣ ዛሬ የምንገኘው እንግዲህ ሚካኤል አካባቢ ቀለበት መንገድ አካባቢ እንገኛለን። ይህም የተገኘንበት ምክንያቱም ኦርቶዶክስ ተዋህዶ የጸሎት መርከብ እህታችን ወላጅ አልባ ናት፣ እናትም አባትም የላትም እና እህታችንን ያው የእሷን ችግር አይቶ የኛ ማህበራችን ያው ወላጅ አልባ የወደቁትን አንሱ፣ ወላጅ አልባ ህጻናትን እንዲሁም ደግሞ ጧሪ ቀባሪ የሌላቸውን እናቶቻችንና አባቶቻችንን ህጻናትን መማር የማይችሉ ማስተማር የማይችሉ ቤተሰቦቻችንን ያው እየደገፈ እየጎበኘ ይገኛል ማለት ነው። ዛሬም ደግሞ እህታችን እቺ ህጻን የምትመለከቷት እናትም አባትም የላትም ወላጅ አልባ ናት እና እቺን ህጻን ደግሞ ኦርቶዶክስ ተዋህዶ ያው በሌሎችም በሚያደርገው ድጋፍ በሚያደርገው እርዳታ እቺን ህጻን ያው ድጋፍ እንዲያደርግላትና እርዳታ እንዲያደርግላት ያው ወደ እሷ መጥተናል ማለት ነው። እንዲሁም ደግሞ ያው ከጎናችን የተቀመጠችው እህታችን ስለ እሷ ያው ሙሉ ማብራሪያ ትሰጠናለች። እናቷም አይደለችም ያው ጎረቤት ናትና ማለት ነው። ያው ስለ እሷ ያላትን ብዙ ነገር ታውቃለችና ስለ ልጅቷ ብዙ ነገር ስለምታውቅ እስኪ ስለ እሷ ያለው ሙሉ መረጃ ለእኛ እንደነገረችን ደግሞ ያው ለእናንተም ትነግራችኋለች ማለት ነው። እስኪ ወደ እሷ እንሂድ ማለት ነው። እናቴ ስምሽም አልበል እሺ፣ አበበች ኃይሉ። እንግዲህ ትላንትና መተን እዚህ ጠይቀንሽ ያው አንድ ልጅ አለች ህፃን ወላጅ አልባ ናት፣ ቤተሰብ እናትም የላትም ሰው ነው አስጠግቷት የምትኖረው ብለን ብለሽን ነግረሽናልና እስኪ ሙሉ መረጃውን ደግሞ ይህን ቪዲዮ የሚመለከት አካል እንዲሰማውና እንዲያዳምጡት እስኪ አንቺ ለእኛ የነገርሽንን ለእነሱም ደግሞ ሙሉ ማብራሪያውን እንድትሰጭልን። እናትዬ የት እንዳለች ያው መረጃው የለኝም፣ ማለትም ርቃ ነው ያለችው የለችም። እና በጣም ህጻን ልጅ ነው ያመጣ ነው። ግን አባት ደግሞ በህይወት ቢኖርም ምንም ስራ የለውም፣ ምንም የለውም። በቃ አምስት ሳንቲም ምንም ይሄ ነው፣ የት ናት እንኳን ብሎ አይጠይቅ። ሌላው ምንድን ነው ልጅቷ ወደፊት ምን እንደምትሆን አይታወቅም። ግን አቅም በፈቀደ ማድረግ የሚገባውን ነገር አቅምሽ የፈቀደውን እንደ ጎዳና እንዳትወጣ አውሬ እንዳይበላት ስሟን እንኳን እንድትጽፍ ለወደፊት ቀጣይ አድጋሚ የሆነ ነገር ልትሆን ስለምትችል እግዚአብሔር የሚሰጣትን ነገር አናውቅም። ግን በዚህ አጋጣሚ ይቺ ልጅ ያው አቅሜ እኔ አሁን አቅሜ በፈቀደው እናደርግላታለን፣ አቅማችን የፈቀደውን። ግን ምንም ቢሆን ተጽዕኖ አለባት፣ ወላጅ ባለመኖሩ ቤተሰብ ባለመኖሩ ተጽዕኖ አለባት ልጅቷ እና ትተክዛለች፣ ታስባለች። እና እኔ ህጻን ልጅ የለኝም፣ ልጆቼ ትልልቆች ናቸው። ግን ያው እንግዲህ ለጊዜው ይዘናት ትኖራለች። ያው እግዚአብሔር እርቷት ደግሞ እንደዚህ አይነት ትንሽዬ ነገር ከፍሎላት የማስተማር አቅም ትንሽዬ ነገርም ኖሮት የሆነ ነገር የሚያደርግላት ድርጅት ተገኝቶ የሚረዳት ከሆነ ያው ብዬ አስብ ነበረ። እንደውም በአጋጣሚ ግን እናንተ ያው ጠይቃችሁ ይህንን እንደዚህ አይነት ልጆችን በመፈለግና በመቀስቀስ ላይ ነው ያገኘኋችሁ። እኔ እንደውም ከደጅ ነው እየገባውኝ ያገኘኋችሁና መረጃውን ስትነግሩኝ ነገርኳችሁ። ስለዚህ ለልጅቷ ለቀጣይ ለወደፊት እድሏ ብዬ ስለማስብ ነው። ማንም ሰው ዛሬ ያው ያለውን ነገር ያቀምስሻል ለእግዚአብሔር ብሎ ነገስ እኔ ምን ሆናለሁ ትያለሽ። እና በመልካም ነገር ስላሰብኩት ነው። እኔ ለመልካም ነገር ነው እንግዲህ እናንተ የምትሉት እና የምታደርጉላት ነገር ካለ እንግዲህ ብዬ ስላሰብኩኝ ነው ምልሽ። እሺ እንግዲህ ውድ ተመልካቾቻችን ያው እህታችን ነግራናለች። ያው ወላጅ አልባ እናትም አባትም ያው ምንም አይጠይቋትም ጭራሽ ማለት ነው፣ የለም። ስለዚህ ያው ወላጅ አልባ ቢባል ይመረጣል ማለት ነው። እናትም አባትም ያው አይጠይቋትም፣ አይደግፏትም። ያው እሷም ደግሞ ያው መንገድ ላይ ከምትወርቅና ያው ጅብ ከሚበላት ያው ሪራት ከምትሆን ብለው ያው አስጠግተዋት ትኖራለች ማለት ነው እቺ ህፃን። ስለዚህ ውድ ኦርቶዶክስ ተዋህዶ እቺን ህፃን ልጅ ደግሞ ያው በምትችሉት አቅማችሁ ማስተማር መደገፍ እንደምታደርጉም ደግሞ ጠይቀናችሁ ስለማናፍር እችን ህፃን እርዷት እያልኩኝ በሉል እግዚአብሔር ስም ጠይቃችኋለሁ። እንዲሁም ደግሞ እስኪ ህፃን የምትለውን እስኪ እንስማ። እናቴ ስምሽ ማን ነው? ስምሽ ማን ነው? ሂርና። ሂርና ትባያለሽ፣ አትፍሪ፣ አይዞሽ። እሺ ሂርና ትባያለሽ። እሺ ያው አለች እሷም፣ አትፍሪ። እሺ ስምሽ ሂርና ይባላል አይደለ? ስንት ክፍል ተማሪ ነሽ? ኬጂ ስሪ። እሺ ማን ነው የሚያስተምርሽ? ንገሪ ማን ነው የሚያስተምርሽ?
እሺ አሁን ማለት ነው አሁን የዛጋው ወንድማችን እየቀረጸሽ ነው እና ማለት ነው ብዙ ሰው ያይሻል አንቺን አሁን እንደዚህ ሊንከባከብሽ ብዙ ነገር ሊያረጉልሽ ማለት ነው ስለዚህ እንድትማሪ ጎበዝ ተማሪ እንድትሆኚ አድገሽ ትልቅ ሆነሽ በቃ ትልቅ እየሰራ እንዲኖርሽ እንድታርጊ እና ማለት ነው ይሄን ቪዲዮ ሁሉ የሚያይ አንቺን የሚያይሹላ ማለት ነው ምን መልእክት ማስተላለፍ ትፈልጊያለሽ እስኪ ምን ምንድነው የሚያስፈልግሽ እስኪ ንገሪ ምን ምን ያስፈልግሻል እስኪ ንገሪያቸው ለነሱ ሆነ ያለ ለኔ ሳይሆን ለነሱ እዛ ለሚያሽ ምንድነው የምትፈልጊው እስኪ የሚያስፈልግሽ ነገር ንገሪያቸው ምን ምን ያስፈልግሻል እንግዲህ ያው ህፃን ሄርና ያው እንግዲህ ትፈራለች ከመፍራትም አንጻር ነው ስለዚህ እቺ ልጅ ደግሞ ብዙ ነገር እንደሚያስፈልጋት እና ቃለ ልብስ አለ ጫማ አለ ከትምህርት ቤት አንጻር ደግሞ ደፍተር እስክሪብቶ አለ ምክንያቱም የሌላው ልጅ ብዙ ነገር ተደርጎለት ስታይ እቺ ልጅ ደግሞ ለኔ ለምን አይደረግልኝም ብላ ጭንቅላቷ ብዙ ነገር ሊሰማት ይችላል ምክንያቱም ለኔ ለማይደረግልኝ ምክንያቱም እንድነው ወይም ደግሞ እናትና አባት ስለሌለኝ ነው ብላ ስለምታስብ ስለዚህ እናንተ ደግሞ ያው ልጅ ያላችሁ አላችሁ ልጅ የሌላችሁም ትኖራላችሁ ልጅ ለመውለድ የሚያስባችሁ ብዙ ትኖራላችሁ ስለዚህ እቺ ልጅ ደግሞ በቃ እንደ ልጃችሁ አይታችሁ ደፍተር እስክሪብቶ ልብስ ጫማ ያስፈልጋታል በቃ እንደ ህፃን እንደ ልጆች መሆን ያስፈልጋታልና ይሄንን አይታችሁ ይሄን ቪዲዮ የምትመለከቱ በሙሉ ትውልደ ኢትዮጵያን እንዲሁም ደግሞ ኦርቶዶክስ ተዋህዶ የጸሎት መርከብ ያው ደግፉን ብለናችሁ ይሄንን እነዚህን ሰዎች እርዱልን ብለናችሁ ጠይቀናችሁ አፍረን አናውቅምና አሁንም በኦርቶዶክስ ተዋህዶ በጸሎት መርከብ ስም እንዲሁም ደግሞ በልዑል እግዚአብሔር ስም እየጠየቃችኋለሁ ማለት ነው እቺ ልጅ እንድትረዷት እንድታስቧት እንድታዩት እንድትደግፏት ማለት ነው የሚያስፈልጋትን ነገር እንድታሟሉላት በልዑል እግዚአብሔር ስም ጠይቃችኋለሁ ያው እቺ ልጅ ደግሞ እንግዲህ ያው ብዙ ነገር ያው እንዳየናት እንግዲህ ሰው ጋር ነው ተጠግታ የምትኖረው ያሉባት ደግሞ የተጠጋችበት ያው እቺ እህታችንን ባትሆን ጎረቤት ናት እህታችን ማለት ነው ያው እሳቸው እቤት ስለሌሉ ያው በቃ እኔ በእሳቸው ቦታ ወከላለሁ ብላ ተወክላ ነው ማለት ነው ስለዚህ እሳቸው ስለሌሉ እሳቸውም ደግሞ እንደነገረችን ያው በቃ እሳቸው የሚያደርጉላት ካገኙ ያደርጉላታል ካላገኙ ደግሞ ያው አያደርጉላትኝም ማለት ነው ስለዚህ በእግዚአብሔር ስም እንዲሁም በኦርቶዶክስ ተዋህዶ በጸሎት መርከብ ስም እንደግፋት እናግዛት ከጎኗ እንቁምላት ነገ እቺ ልጅ አድጋ የአገር ተረካቢ ናትና እንርዳት እያልኩኝ በልዑል እግዚአብሔር ስም ጠይቃችኋለሁ አመሰግናለሁ